ነሽ መዳኒቴ ፈዋሼ ነሽ መነቴ ሐኪሜ ነሽ መዳኒቴ ናደም በሞታንችን ሰርከደም ሐኪሜ ነሽ መዳኒቴ ፈዋሼ ነሽ መነቴ ሐኪ swan modade way gudwa way gudwa ay kerem manken modadwa way gude way gude tawake bin swan modade way gudwa way gudwa ay kerem manken modadwa ቤተሰብ ምንድነው? አዎ ያ ነው አዋ ተረብሽ አስማ ምንድነው ተረብሽ? አዎ እስኪ ይሄ ነው አትረብሽ። አዲስ ዜና ቀስ ረጋ ምን ፈጠረው ቀርቷል። አረ የካባቱ ባለ ተደሰ ካምዙ ዋጓን ዋጓን ስታትማ ሀ ይሄ ክርስቶስ ጀቶጂ አብረስን ነው ያኔ አንቺ እንደስ እንዲልሽ ነበር የምኖር እኔ ህይወቴ ኮንሽ ለኔ የግራ የጎኔ ተፈሻ ተፈሽ ፍቅር ቀረበን ታኔ ሲመሽም ተጣለው ባንቺ ምክንያት ባንቺ ምክንያት ባንቺ ምክንያት ሲነ ካም ተጣለው ባንቺ ምክንያት ባንቺ ምክንያት ባንቺ ምክንያት ሲመሽም ተጣለው ባንቺ ምክንያት ባንቺ ምክንያት ባንቺ ምክንያት ሲነ ካም ተጣለው ባንቺ ምክንያት ቻቱ ባንቺ መስሉ ከመጣጣለ ባንቺ ምክንያት ሰነሳን ተጣለ ባንቺ ምክንያት ወልገዚህ ተጣለ ባንቺ ምክንያት ግዛሬ ማርቻል ባንቺ መስሉ ገላታው አጣው እንዳንቺ ምፈቀር የሞቆ ጎጆች ትሽ ብር ብለሽ የ ምን እየተሰራ ነው ካል ያን ግድግዳውን ነው ወደ ግራዙ ወደ ቀኝዙ ከላይ ምን ይላል አንብብልኛ አንብብልኛ
ልሽ በልብሻ ንሽ ነይ ነይ ያጅን ተበቃርገሽ ቀረበይን ተጋ ነይ ነይ ባካላት ረፍ የልብሽ ፍለጋ ነይ ደስታን እንቅመስ በፍቅር እንንገስ ለሁለት ፍቅርሽ ሟት እኔም ካንቻችን ከኔ ሆነሽ ነይን መጃጅ ስሜ እንደ ፈለግኩ አንቺ ፈልገሻል ነይን መጃጅ ሞደድሽን አይነሽ ይናገራል ነይን መጃጅ No. You got friends and you look tough. I want you and I won't stop. I wanna get you all alone. And maybe you can take me home. I'm not quite superstitious, but good karma's a bad bitch. I'm tryna capture your look good, come on over. I think we gotta seize the moment. I got sins looking for atonement. Can't you see what I'm here? Show me you can do it right. I don't wanna waste my time. Tell me, baby. Tell me, baby. Tell me that I'm just too tight. You can't get me off your mind. Don't keep me waiting. Cause I want you to be, wanna be, wanna be like wow.
तुम पास आए यूं मुस्कुराए, तुम पास आए यूं मुस्कुराए, तुमने न जाने क्या सपने दिखाए।